ሰምና ወርቅ ሰምና ወርቅ ያድማጮች ቁም ነገርኛ አጫጭ ጓደኛ ሰምና ወርቅ የቁም ነገርና ጨዋታ የውቀትና ችሎታ ዝግጅት በዳጉ ማስተዋቂያና ፕሮሞሽን የሚዘጋጅ ሰላም ሰላም ጓደኞቼ እንዴት ናችሁ? ሰላም ናችሁ? እንግዲህ ከተገናኘን ትንሽ ቆይታልን። ለክርስትና እምነት ተከታዮች እንኳን ለብርሃነ ትንሳኤው እንደዚሁም ለዳግማ ትንሳኤ በሰላም አደረሳችሁ ማለት ወዳለሁ። ለሙስሊም ወንድምና እህቶቼ ደግሞ እንኳን ለቅዱስ ወር ረመዳን ጾም በሰላም አደረሳችሁ ላለው። እንግዲህ ወደ ዛሬ ቪዲዮዬ ከመግባቴ በፊት እንግዲህ ሰሞኑን ያለንበት ሲቹዌሽን ሁላችንም እናቀው ነው። የዚህ የኮቪድ-19 ወረርሽኝ ያለማችን ትልቅ አስጨናቂ ሁኔታ ሆኖ እንደቀጠለ ነው። በሀገራችን ብዙ ጉዳት አላደረሰም፣ እግዚአብሔር ይመስገን ይሁን። አባቶቻችንንም ጸሎት እየሰማን ነው። እኛም ደግሞ በምንችለው መጠን ጥንቃቄው እንደቀጠለ ነው። አንድ ግን ማስተላለፍ የምፈልገው ነጥብ አለ። ምንድነው? ሊደርሺፕ ላይ ያሉ ሰዎች፣ በተለይ በመንግስት ቦታ ላይ ያሉ ሰዎች እስካሁን እያደረጉ ያሉት ነገር በእውነት በጣም የሚያስመሰግን ነው። ለበሽታው አለመስፋፋትም ትልቅ አስተዋጽኦ አበርክቷል ብዬ አምናለሁ። የወሰዱት እርምጃ የህብረተሰቡ ማስተዋጽኦ ቀላል አይደለም። ነገር ግን አሁን አንዳንድ ክፍተቶች አያለው። የመዘናጋትና ትንሽ ክፍተት consistency ይጎለዋል። አንዳንድ ሊደርሺፕ ላይ በተለይ ትልልቅ ምንላቸው ባለስልጣን የመጀመሪያ ሰሞን እንደጀመሩት አይነት እንቅስቃሴ አይደለም ጋፕ ብሏል። በእርግጥ ፈንዳመንታል ይሁን ዋና ዋና ስራዎችን ሰርተዋል። ከስር ደግሞ ሌሎችን ስራዎች የሚሰሩ ሌሎች አካላት ይኖራሉ። በዋናነት እየተሰራ ነው። ግን አሁንም መዘናጋቱ እንዳይፈጠር መሪዎቻችን እየወጡ ኮንሲስተንት በሆነ ስኬጁል ሁልጊዜ ህብረተሰቡን ሊያነቁት ሊደርሺፑንም ሊያሳዩት ይገባሉ ብዬ አምናለሁ። ከዛ በተረፈ ማያቸው አንዳንድ የዚህ ማስታወቂያ መንገዶች አሉ። እኔ ብዙ አመት የሰራሁት ማስታወቂያና ፕሮሞሽን ላይ ነው። ሰው አሁን እያየናቸው ያሉት አንዳንድ የዘፈንም የክሊፕም የተለያዩ የሙዚቃ ኮንሰርትም ብዙ ብዙ ነገሮች አይተናል። እውነት ለመናገር ጥረቱን ማድነቅ ይኖርብናል ሁላችንም። እኔም አድንቃለሁ ጥረቱን ህብረተሰቡን ለማንቃት ለማስተማር ስለሆነ ሁላችንም ልናደንቅ ይገባል። ግን ክፍተቱንም በዛ መጠቆም ይኖርብናል። ከዛ ውስጥ አንደኛውና ዋነኛው ማስታወቂያዎቹም ዘፈኖቹም ሌሎችም የሚደረጉበት መንገድ አንዳንዴ እየወረደ ነው። እውነት ለመናገር ድፍረት እንዳይሆንብኝ እንጂ አርቲስቶቻችን ወይም ይሄን ነገር አንዳንድ ለሚሰሩት ነገር ምናልባትም ከሚያስተላልፉት መልእክት የበለጠ የነሱን የዝግጅት ማነስ የሚያሳይ ነው። የሚታዩ ነገሮች ህብረተሰቡም ከነሱ ሊማር የሚችልባቸው ነገሮችን ያሳንሰዋል፣ ሲሪየስነሱን ዝቅ ያደርገዋል። ያ እንዳይሆን በፈጠራ የተሞላ አዳዲስ ሐሳቦች ማምጣት ይኖርብናል። ከዚህ በፊት ሳሙናና ኦሞ በሚተዋወቅበት መንገድ አሁንም በሽታውን ለመከላከል ብናስታውቅ ከሆነ ይሄ አይሰራም። ምን ለመናገር ይሄንን መናገር ፈልጋለሁ። ምክንያቱም እንዳልኳችሁ ስራችሁን ብናደንቅም ክፍተቶችን ደግሞ ግልጽ ሆነን መናገር ይኖርብናል ማለት ነው። ሰው አሻሽላችሁ የበተሻለ መንገድ ለማስተማር ሞክሩ ነው። በዚህ አጋጣሚ የስፖርት ማህበረሰቡ የቡና የጊዮርጊስ እንደዚሁም የተለያዩ ክለብ ደጋፊዎች አዘጋጁት ሙዚቃ አለ። በጣም አሪፍ ሙዚቃ ነው። ወድጄዋለሁ። ለማስተማርም ለማዝናናትም መልእክቱንም ቀጥተኛ በሆነ መንገድ ወደ ህብረተሰቡ ለማድረስ ጥሩ ነው ብዬ አምናለሁ። እስካሁን ከተሰሩት በጣም በተሻለ መንገድ የተሰራ ነው ብዬ አምናለሁ። እሱን ሰው እነሱን ለማመስገን ወዳለሁ። እንግዲህ በጣም ብዙ ሰዎች ኮንትሪቢዩት እያደረጉ ነው፣ በጎ ፈቃደኞች እያደረጉ ነው። እሱ ጥሩ ነው፣ ሊመሰገን ይገባል። ግን የአንድ ሰሞን ወረት ሆነ አያችሁ፣ ይሄ በሽታ በጣም ከባድ ነው። አሁን በየመንገዱ እጁ ማስታጠቡ ምናምን
የቆመ ነው። የቆሙ በርሜሎች እጅ ማሳጠቢያዎች ምናምን ባዶ ይሆናሉ። ሳሙና ሙሃም የላቸውም ብዙ ቦታ ብትሄዱ። ህብረተሰቡ ወደ ኖርማል ወደ ነበረበት ሲቹዌሽን እየገባ ነው። በእርግጥ ኑሯችን ዝቅተኛ ስለሆነ ከጆዳፍ ስለሆነ አብዛኛው የከተማ ነዋሪ የግድ ኑሮውን ለመደጎም በዘላቂነት ቤት መቀመጥ ስለማይችል ወደ ነበረበት እንቅስቃሴ መመለሱ ምንም ማድረግ አይቻልም። ነገር ግን ጥንቃቄው እንዳይለይ ግን በየጊዜው ክሬቲቭ በሆኑ የማስታወቂያ መንገዶች የማስተማሪያ መንገዶች መቀጠል አለባቸው የሚል መልእክት ለማስተላለፍ ነው። ሌላውና ሁለተኛው እንግዲህ ባለፈው ቃል እንደገባሁላችሁ ፕሮግራሜን በተሻለ መንገድ ለማቅረብ ሞክራለሁ። የዩቲዩብ ቻናሌ ሰምና ወርቅ ብየዋለሁ። የዩቲዩብ ቻናላችንን የሁላችንም ነው የሚሆነው። ዩቲዩብ ቻናሉ ይሄ እኔ ማዘጋጀው ሰምና ወርቅ እንግዲህ በምንሰራው በምናስተላልፈው ቪዲዮ ላይ ሰሙኑን ወርቁንም ተመልካቹ አድማጩ እንዲያገኘው ነው ጥረቴ። ለማስተማር ኮንትሪቢዩት ለማድረግ ለማዝናናትም ጭምር ነው የምሰራው። ሰው በተለይ ወጣቶችን ኢንስፓየር ማድረግ ፈልጋለሁ። ዲያስፖራው ደግሞ በውጭ ሀገር ያለው ብዙ ምሁራኖች ብዙ አቅም ያላቸው ገንዘብም እውቀትም ያላቸው ብዙ ሰዎች አሉ። እኔም ማውቃቸው በጣም ብዙ ሰዎች አሉ። እነሱም ደግሞ ወደ ሀገራቸው መጥተው ኢንቨስት እንዲያደርጉ ሀገራቸው ላይ ኮንትሪቢዩት እንዲያደርጉ ህዝባቸው እንዲጠቅሙ እነሱም ደግሞ ሀገሪቷ ካላት ጸጋ እንዲጠቀሙ ለማበረታታት መንገድ ለማሳየትም እንዲረዳ ነው። እኔ ካለኝ ልምድ እሱን ሼር አደርጋለሁ በቋሚነት። ባለፈውም ቃል እንደገባሁት በተለይ የውስጣዊ ንቃተ ህሊናችንን በማንቃት እንዴት ህይወትን በተሻለ መንገድ መምራት እንችላለን፣ ለህብረተሰባችን ሊደርሺፕ እንዴት ማሳየት እንችላለን፣ ኮንትሪቢዩት ማድረግ እንችላለን የሚሉትን ነገሮች የኔንም የብዙ ሰዎችን ልምድም እውቀትም ወደ እናንተ ሼር አደርጋለሁ በዚህ በሰምና ወርቅ ፕሮግራም ላይ። ይህንን ለማካፈል እንዲረዳኝ ቆንጆ ፕላትፎርም ተፈጥሯል። ሰምና ወርቅ ከዚህ በፊት በኤፍኤም አዲስ 97.1 ላይ ከተወሰኑ ዓመታት በፊት የምሰራው የሬዲዮ ሾው ነበረ። ሰምና ወርቅ የሚል ፕሮግራም ፌስቡክ ላይም ብዙዎቻችሁ ምናልባት ታውቁት ይሆናል ፔጁን። እሱን ነው ወደ እናንተ ለማቅረብ የምፈልገው። አፕታይዘር አለው ፕሮግራማችን ከመጀመራችን በፊት መግቢያ። የሬዲዮ ዶክመንትሪ አለን። ላይፍ ስኪል አለን፣ የህይወት ክህሎት የምንለው ፕሮግራም አለን። እንጠያየቅ በሰምና ወርቅ በጣም ችሎታ እውቀት ያላቸውን ሰዎች ኢንተርቪው አድርገን ወደ እናንተ የተሻለ እውቀት ህይወትን የሚያቀሉ አዳዲስ ነገሮችን የምናገኝበት የምናማርበት ፕሮግራምንም ወደ እናንተ አቀርባለሁ። ትረካ ለምትወዱ ኪነ ጥበብ ለምትወዱ ደግሞ በጣም የተመረጡ የሀገር ውስጥና የባህር ማዶ ምርጥ ምርጥ ሾርት ስቶሪ መጽሐፎችን እየተረክን ወደ እናንተ እናደርሳለን ማለት ነው። ጤና ላይ እንሰራለን፣ ቢዝነስ ላይ እንሰራለን፣ ሁሉም ነገሮች ላይ ያለንን ነገር ኮንትሪቢዩት እናደርጋለን ማለት ነው። ሶሻል ሚዲያውን ፌስቡኩን ዩቲዩብን ለተሻለ ዓላማ ጥቅም ላይ እናውላለን ማለት ነው። ስለዚህ ሰብስክራይብ አድርጉ፣ ላይክ አድርጉ። በእርግጠኝነት ትወዱታላችሁ። ለዛሬ ሁለት አጠር ያሉ ፕሮግራሞችን አዘጋጅቼላችኋለሁ። አፕታይዘራችንን እና የሬዲዮ ዶክመንተሪን ወደ እናንተ አደርስላችኋለሁ ዛሬ። አፕታይዘሩን እኔ ራሴ ነኝ ያዘጋጀሁት። ስለ አለቃ ገብረሃና ትንሽ ጨዋታ ፈታም ዘናም እንድትሉ ሰምኑን ወርቁንም ከጨዋታቸው እንድታገኙ ብዬ ነው ወደ እናንተ የማደርሰው። እሱን ትከታተላላችሁ። ከዛ በኋላ ተመልሼ እመጣለሁ ወደ ሁለተኛው የሬዲዮ ዶክመንተሪ። ደግሞ አንተነህ ጌታሁን ስለ ኢንዱስትሪያል ሪቮሉሽን የሰራው ፕሮግራም አለ፣ እሱንም ጋብዛችኋል ነው። አለቃ ገብረሃና በቀልድ አዋቂነታቸው ብዙ ተብሎላቸዋል። ሰምና ወርቅም ትንሽ ቢያወራላቸው ደግ ነውልንና ለአፒታይዘራችን በሚሆን መልኩ እንድልናውሳቸው ወደድን። ገብረሃና ደስታ ተገኝ በደብረ ታቦር አውራጃ ፎገራ ወረዳ ናባጋ ጊዮርጊስ በመትሰኝ ስፍራ በ1814 ዓ.ም ተመረተ እንደተወለዱ ይነገራል። ያለቃ ቀልዶች ፍልስፍና አዘልና ጥበብ የተሞላባቸው እንደሆኑ ተመስክሮላቸዋል። ይህም ብቻም አይደለም፣ ቀልዶቻቸው አንዴ ተሰምተው የሚያስቁ ብቻ ሳይሆኑ ትዝ ሲለንና ስናስታውሳቸው እየኮረኮሩ የሚያስፈግጉ እንደሆኑ ይነገርላቸዋል። መቼም ስለ አለቃ ገብረሃና ተወርቶ አንድ ቀልዳቸውን ሳናወራ ብናልፍ ያስተዛዝበናልና እነሆ በረከት ብለናል።
አለቃ ገብረሃና አንዲት ድንቡሽ የምትባል ጎረቤት ነበረቻቸው። እናም ድንቡሽ ላቀመ ሄዋን ስትደርስ አንድ አህያ ነጂ ታገባለች። ታዲያ አለቃ ይህንን ያህያ ነጂ ይንቁት ስለነበር ከለታት አንድ ቀን አህዮቹን እየነዳ መንገድ ላይ ገናኛሉ። እሱም እንደምን ዋሉ አባ ብሎ ሰላምታ ሲሰጣቸው እሳቸውም ከአህዮቹ ጋር ደምረውት እግዚአብሔር ይመስገን እንደምን ዋላችሁ ብለው ያበሳጩታል። በጣም ተናዶ ኖሮ አንድ ቀን ቤታቸው ሲገቡ ጠብቆ ይቀጠቀጣቸዋል። ታሞይተኛሉ። እሱም እንዳላወቀ ሰው ከባለቤቱ ድንብሽ ጋር ሊጠይቃቸው ቤታቸው ተገኝቶ አባ ምን ነው ምን ሆኑ ብሎ ይጠይቃቸዋል። አለቃም አህያ ረገጠኝ ይሉታል። ባለ አህያውም በጣም ተበሳጨና በቃ እኚህን ሰው ያልቻላቸውም ይልና ወደ ክስ ይሄዳል። እሳቸውም ፍርድ ቤት ቀርበው ለምንድነው አህያ ብለው የሚሳደቡት ተብለው ሲጠየቁ እኔ አህያ አላልኩም ሽራያ ይያልኩ ስጸልይ አህያ ብዬ የሰደብኩት መስሎት ነው ብለው ያስረዳሉ። የፍርድ ውሳኔው የሚሰጠው በትግል ነው ይባሉና አለቃና አህያ ነጁ ትግል ይገጥማሉ። አለቃም በትግሉ ወድቀው ይሸነፋሉ። በመጨረሻም ይሄው እንግዲህ ተሸንፈዋል ሲባሉ አለቃም ድሮስ ያህያ ስራ አይደል አሉ ይባላል። አለቃ ከማይመቻቸው ሰው ጋር የሚነቋቆሩት በቅንያዊ ቀልዶቻቸው ነው። እስኪ ይሄንን እንስማው። አለቃ ገብረሃና አንድ የማይወዱት ፉንጋ ቄስ ነበር። የሰው ያለቃን ሸፋፋነት ያይና አባ ሽፍን ጫማኮ በሽዋ በኩል መተውሎታል ብሎ ሲያሽሟጥጥባቸው እሳቸው ያው በነገር የሚቀድማቸው የለምና አንተ ፊት ግዛና እኔ ለጥቄ ገዛለሁ ብለው ኩምሽሽ አደረጉት። እሺ ወዳጆቼ የሰምና ወርቅ ቤተሰቦች እንዴት ናችሁ? የሰምና ወርቅን አፕታይዘር እንደወደዳችሁት ተስፋ አደርጋለሁ። እንግዲህ ያለቃ ገብረሃናን ጨዋታ ሰሙንም ወርቁንም ከውስጥ አግኝታችኋል ብዬ ተስፋ አደርጋለሁ። አሁን የምናልፈው ወደሚቀጥለው ፕሮግራማችን የሬዲዮ ዶክመንትሪ ነው። አንተነ ጌታውን ያዘጋጀልን ፕሮግራም ነው ሬዲዮ ዶክመንትሪው። እንደምትወዱት ተስፋ አደርጋለሁ። ቅድም አስተዋውቂያችኋለሁ ስለ ኢንዱስትሪያል ሪቮሉሽን ነው የሚያነሳው አንተነ። እንግዲህ በሌሎችም በሚቀጥለው ቪዲዮዎች ላይ ደግሞ ባለፈው ቃል እንደገባሁላችሁ ህይወታችንን በተሻለ መንገድ ልንመራባቸው የምንችልባቸው የውስጣዊ ብቃቶች ስለ ካንሽስነስ ስለ ንቃተ ህሊና አስችላችሁ ነበረ። እነሱን ይችላችሁ መጣለው። ሌሎችም ፕሮግራሞች አሉ የሰምና ወርቅ። አንደኛው እንጠያየቅ በሰምና ወርቅ የሚል በጣም ቫልዩ ያለው እውቀት ከችሎታ ጋር ያዋሃዱ ሰዎች ስብዕና መልካም ስብዕና ያላቸው ሰዎች ለእኛም ለህብረተሰባችንም ኮንትሪቢዩት ሊያደርግ ይችላል ብለን የምናስበውን ይጠቅማል ብለን የምናስበውን ፕሮግራም ወደ እናንተ አቀርብላችኋለሁ። ተዘጋጅቷል። ሁሉም ነገር አለ። አብራችሁን ሁኑ። ብዙ ቫልዩ ታገኙበታላችሁ ብዬ ተስፋ አደርጋለሁ። ሰብስክራይብ ማድረግ እንዳትረሱ፣ እንዳያመልጣችሁ አሪፍ አሪፍ ፕሮግራም። አብራችሁን ሁኑ። ወደ ሚቀጥለው ፕሮግራም እናችኋለሁ። እንግሊዝና እንግሊዛውያን ከዓለም ቀድሞ ያወቁ ካልተገነዘቡት እየጎረበጣቸው ከተመቻቹ ያኗኗርና አስተሳሰብ እንቅልፍና ድብርት ነቁ። ሀገሪውም ተነቃቃ። አዲስ ዘመን ተወለደ። ዘመኑም ተአምራዊ ዘመን ተባለ። የሰው ኑሮ ቀለለ ዘመነ። እንግሊዛውያን በቀለማት በደምቁና በሞቁ አልባሳት አጌጡ። የፊት መስታወቶች ተሰሩላቸው ገዟቸውም። ከሰዓት መቁጠሪያ ጋር ተዋወቁ። ከፈረስ ጋሪዎችና ከጋማ ከብቶች ተላቀቁ። በባቡር በጀልባ ተሳፈሩ ተንሸራሸሩ። ይህ የኢንዱስትሪያል አብዮት ታሪክ ነው። በትክታተ የዚህን አብዮት ሳይንስና ቴክኖሎጂ ውጤቶች የህዝባኗ ኗር ዘዮች አቀርብላችኋለሁ። አድማጮቻችን ሶስት ክፍለ ዘመናት አብረን ወደ ኋላ እንድንጓዝ ጋብዛችኋለሁ።
የታምራዊ ዘመን ሳይንስና ቴክኖሎጂ አንድ ላይ ሆነው እንግሊዛውያን ወደ ኋላም ያውሮፓና ሰሜን አሜሪካ ህዝቦችን ባልሰነጠኑና ቀድመ ኢንዱስትሪ በሚባለው ዘመን አስተሳሰብና አኗኗር ላይ አመጹ። ዘመኑም የኢንዱስትሪ አብዮት ተባለ። ዘመኑ እንደ ጎርጎሮሳውያን የዘመን አቆጣጠር በ1733 በእንግሊዝ ተጀመረ። እስከ 1814 ለ150 ዓመታትም ዘልቋል። የስልጣኔ ሳይንስና ቴክኖሎጂ አብዮት በእንግሊዝ ለመጀመሩ በታሪክ ሊቃውንት ዘንድ ስምምነት አለ። ነገር ግን የአብዮቱን ጅማሬ ዘመቻን በእርግጠኝነት 1733 ነው ብሎ ለመናገር ያስቸግራል የሚሉ በርካታ የታሪክ ሊቃውንትም አሉ። ጥቂት ዓመታት ወደፊትና ወደ ኋላ እየወሰዱ የሚያሰሉም አልጠፉም። የኢንዱስትሪ አብዮትን በሰው ልጆች ታሪክ ተአምረኛና አንደኛ ያደረጉት ሊቃውንት የሳይንስና ቴክኖሎጂ ተመራማሪዎችና ፈጣሪዎች ናቸው። ዛሬን ያየነውና የኖርነው በእነሱ ምክንያት ነው። የዘመኑና የአብዮቱ ዋና ዋና ውጤቶች ደግሞ ከብዙ በጥቂቱ እነዚህ ናቸው። Miner's life is like a sailor's board a ship to cross a wave every day. Life's in danger, still he ventures, being brave. Watch the rocks, they're falling daily, careless miners. እንግሊዝና አውሮፓን ወደ ኋላ ላይም ዓለምን ያስደነገጡ የአብዮቱ ትሩፋት የሊቃውንት ያስተሳሰብ ነጻነት ነው። ሊቃውንትና ሳይንቲስቶች እየተሰበሰቡ በልማድና በእምነት የጸናውን ሁሉ መጠየቅና ማፈራረስ ጀመሩ። ሰር አይዛክ ኒውተን የስበትን ኃይል ምንነት ሲያስረዳ፣ ሮበርት ቦይል ደግሞ ንፋስና ጋዝ ጉዝ አካል እንዳላቸው በሳይንስ ደረሱበት። ጨርቃጨርቅ ፋብሪካ በእንፋሎት ኃይል ሆኖ ተፈጠረ። የማዕድን ዕውቀት አደገና የከሰል ማዕድንና ብረታ ብረት እየተቆፈረ እየቀለጠ ወደ ፋብሪካና ወደ ማሽኖች ተቀየረ። ባቡር ተፈጠረ፣ ሐዲድም ተሰራለት፣ ሰውም ተመላለሰበት። በከሰል የሚንቀሳቀስ መኪናም ተሰራና መንገድ ላይ ታየ። እንዲህም ሆነና የአውሮፓ የቀድመ ኢንዱስትሪ ዘመን አኗኗርና ማህበራዊ ግንኙነት አበቃ፣ ተለወጠ። ሲያበቃ በየጎጆ የነበሩ በእጅ ባለሙያ የሚሰሩ ልዩ ልዩ መገልገያዎች፣ አልባሳት፣ ጫማዎች ወደ ፋብሪካ ተሸኙ። ከሰው ከእንስሳት ከፏፏቴዎች ኃይል ማግኘት አበቃ። የማሽኖች የፋብሪካዎች ዘመን ሆነ። በዘመኑ የኖረው አብዮቱን ያየውና የተገነዘበው አብዮቱ በፈጠረው ካፒታሊስታዊ ስርዓት ላይ ማህበራዊና ፖለቲካዊ አብዮትን የጠራው ካርል ማርክስ እንደ ጎርጎሪሳውያን የዘመን ቆጠራ በ1848 በጻፈው ኮሚኒስት ማኒፌስቶ ስለዚህ ዘመን የተናገረውን በሐሳብ ሳይስማሙ የታሪክ ሊቃውንት ይጠቅሱታል። ካርል ማርክስ ዘመኑ ጉዝ የሆነውን ነገር ሁሉ እንጨት ከሰል ብረታ ብረት ማለቱ ነው እየቀለጠ የሚነድበትና የሚተንበት የአውሮፓ ሁሉ ጣፈንታ ክፍል ነው ብሎታል። የታሪክና የማህበራዊ ሳይንስ ሊቃውንት እንዳሉት ሆነና የእንግሊዝ የስልጣኔ ኢንዱስትሪላይዜሽን ንቅናቄ ወደ አውሮፓና ሰሜን አሜሪካ ተነቃነቀ። እንግሊዝ ይህን አልወደደችውም። የአብዮቱ የሳይንስና የቴክኖሎጂ ፈጣሪዎች እሷ ብቻ ሆነው እንዲቀሩ ፈለገች። አሰበችና ሀገር ይወቀው ያክብረው ብላ አንድ አዋጅ አስነገረች። አዋጁ በእንግሊዝ ኖሮና በፋብሪካዎቹ ውስጥ ሰርቶ የስልጣኔ ሚስጥሯን ያወቀ ሰው ከሀገር እንዳይወጣ አገደ። አሜሪካ ይህን እገዳ ታውቅ ነበርና የእንግሊዝን የኢንዱስትሪ ሚስጥር የሚያውቅ ሳይንቲስት ባለሙያ ወደ አሜሪካ እውቀቱን ይዞ ከመጣ ዳጎስ ያለ ገንዘብ ሸልማለሁ ብላ አዋጅ አስነገረች። የጨርቃጨርቅ ፋብሪካን አሜሪካ መጥቶ መመስረት ለሚችል ከፍ ያለ የገንዘብ ሽልማት አዘጋጃለሁ፣ በቃል ይገኛለሁ አለች። ሳሙኤል ስላተር የሚባልና የእንግሊዝ የጨርቃጨርቅ ፋብሪካ ተለማማጅ ሆኖ የሰራ ሰው የአሜሪካን የገንዘብ ሽልማት ሰማ። ከእንግሊዝ የመውጫ ዘዴም አገኘ። ራሱን ሌላ ሰው አስመስሎና ደብቆ ከእንግሊዝ ኮበለለ። አሜሪካ በቃሏ ተገኘች። ኮብላዩም አሜሪካ ደረሰና የጥጥ መፍተያ ማሽንን ሰራ። የኢንዱስትሪ አብዮት በማሽኖቹና በፋብሪካዎቹ ውጤቶች እንግሊዝና ዓለምን እንዲሁም ኢትዮጵያን ቢያሰለጥንም በእንግሊዝና በየደረሰባቸው ሀገሮች ያስደነገጣቸው፣ ያስከፋቸውና የበደላቸው ነበሩ። የመጀመሪያዎቹ ብሶተኞች ለእህል ውሃ ብለው የሰው ልጅ በማይችሉ የማዕድን መቀመቅ ውስጥ የሰሩ የማዕድን ቆፋሪዎች ናቸው።
ያብዩቱ ምሬትና ኪሳራ ጥፋትና በደል ግጭትና ቅራኔን በሚቀጥለው ሳምንት አብረን እንመለከታለን። ለማዕድን ቆፋሪዎቹ በኋለኞቹ ዘመን በተዘመው በዚህ ዘፈን ተሰናበትኩ። Working on my fingers deeper down through the bone. Here at this dark cold face, always alone. I'm cold as in my lungs, I'm cold as in my brain. Why, that's all part of the revolution called industrial, they claim. My wife ain't gonna work in this here coal mine no more. I said my wife ain't gonna work in this here coal mine no more. She's going down the coal ride to the mine shaft all day. She's harnessed like a horse, so why should she expect more pay, huh? As cold as in her lungs, as cold as in her brain. Why, that's all part of the revolution called industrial they claim. Get it, scooter. የሰምና ወርቅ ቤተሰቦች ተመልሼ መጥቻለሁ። አንተና ጌታሁን ያዘጋጀላችሁን የሰምና ወርቅ የሬዲዮ ዶክመንተሪ እንደወደዳችሁት ተስፋ አደርጋለሁ። ስለ ኢንዱስትሪያል ሪቮሉሽን ታሪኩ በጣም ሰፊ ነው፣ ግን አጥር አድርገን ለእንደዚህ ለሾው እንዲሆን አድርገን ያዘጋጀነው ነው። እንግዲህ ከወደዳችሁት ሰብስክራይብ አድርጉ፣ ላይክ አድርጉ፣ ኮሜንት አድርጉ። አስተያየታችሁ ፕሮግራማችንን ያሳደግኩ እንዲሄድ ይረዳኛል። ሁላችንም በተቻለ መጠን ያስተካክል ነው እንሄዳለን ማለት ነው። ሰምና ወርቅም በጣም የምትወዷቸው ሌሎች ብዙ ፕሮግራሞች አሉ እንደቀደም እንደነገርኳችሁ። ለዛሬ ግን ይሄ ይበቃል። ሳይረዝም አጠር እንዳለ በሚቀጥለው ቪዲዮ ላይ እንደቀደም እንደነገርኳችሁ ስለ ኢንጂነሪንግ እናወራለን። ስለ ውስጣዊ ኢንጂነሪንግ ማለት ነው። consciousness ማለት ከዛ ጋር የሚያስፈልጉን መሰረታዊ ነገሮች እንደናቸው እንግዲህ እናነሳለን። ሌሎችንም የሰምና ወርቅ ፕሮግራሞች አብረን ደግሞ እናስኬዳቸዋለን ማለት ነው። አብራችሁን ስለነበራችሁ በጣም ነው ማመሰግነው። ከወደዳችሁት እንዳልኳችሁ ላይክ አድርጉ፣ ኮሜንት አድርጉ። በተለይ ኮሜንት በጣም ኢምፖርታንት ነው፣ ጠቅመኛል፣ ለማስተካከል ይረዳናል። ለዛሬ እዚህ ላይ ሰናበታችኋለሁ። መልካም ሳምንት የጤንነት ሳምንት ይሁንላችሁ። ባባይ Be nice.